ስሜኔ ሆይሻዬ ዳክዬን ለመብላት መንገድ ላይ ጠብቋት ማገት ከዛ ቤቱ መጥቶ ውሃ አፍልቶ ሊገነጣጥላት እቺ ዳክዬ ነቃችና ደብድባው እንደዚህ ግጥም አርጋ ከእንጨት ጋር አሰረችው አፉን በማስክ ሸፈነችው ከዛ ዞር ስትል ስሜኔ ለማን ይደውላል አንበሳ ቤቱ ሻይ እየጠጣ እየተዝናና ነበር ድረስልኝ ሄልፕ ሚ ስትለው ስሜኔ ታግቶማ እኔ ቁጭ ብዬ ሻይ አልጠጣም ብሎ ትጥቁን ታጥቆ ሲመጣ ይሄንን ነገር ዳክዬ ስሜኔ ሲያወራ ተደብቃ እየሰማች ነበር ከዛ ቀድማ መንገዱን ቆፈረች በቆፈረችበት ጉርጓድ አንበሳ ከነትጥቁ ገባ ወጥመዷ ውስጥ እሱንም እንደዚህ ጎትታ ይዛ መታ ቤቷ እንደገና ስር አርጋ ዞር ስትል ብልጥነች ዞር ትላለች አንበሳ ደግሞ ነብርም ቤቱ እየተዝናና ነበር እርዳኝ አንበሳ ታግተናል እኔና ስሜኔ ሲል አንበሳ ደግሞ ማንን ያመጣል ፓንዳን ይዞ ሲመጣ ይሄንን ነገር ሰማችና እሷ ደግሞ ቀድማ ተጠነቀቀች መንገድ ላይ ምን ታደርጋለች ይሄው ሚስማሩን በታትና እነሱንም ወጥመዷ ውስጥ አስገብታ እንደዚህ ይዛቸው መጣች አራቱንም አረደች ስጋ ቤት ከፈተች ከዛ በተለያየ የፓንዳ የነብር የአንበሳ የስሜኔ ስጋ አለ እያለች ይሄው እየሸጠች አሁን ሀብታም ሆናለች እንደሷ እንደ ዳክዬ ሀብታም የለም